ጤና ይስጥልን እንደምን አላችሁ የተወደዳችሁ ተመልካቾች ካማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ዘን ቀርበናል ከዜናዎቹ ጋር ደጀናንባቸው አብሬያችሁ ቆያለሁ ወደ ቀዳሚው ዜና አልፋለሁ በአፈር ማዳበሪያ እጥረት ምክንያት ማሳችንን በዘር መሸፈን አልቻልንም ሲሉ በሰሜን ወሎ ዞን የመቄት ወረዳ አርሶ አደሮች ተናገሩ የወረዳው ግብርና ጽህፈት ቤት በበኩሉ ችግሩን ለሚመለከታቸው አካላት ባሳውቅም እስካሁን አጥጋቢ ምላሽ ማግኘት አልቻልኩም ብሏል መረጃው የመቄት ወረዳ የመንግስት ኮሙኒኬሽን ጽህፈት ቤት ነው ተመስገን አሰፋ እንደሚከተለው ያቀርበዋል በአፈር ማዳበሪያ እጥረት ምክንያት ማሳችንን በዘር መሸፈን አልቻልንም ሲሉ በሰሜን ወሎ ዞን የመቄት ወረዳ አርሶ አደሮች ተናግረዋል። አርሶ አደሩ ከሚያዝያ ወር ጀምሮ ማሳውን በብዕርና በአገዳ ሰብሎች የሚሸፍንበት ወቅት እንደነበር በወረዳው የቲውሃ ቀበሌ ነዋሪው አርሶ አደር ማሩ ሞላ ይናገራሉ። ይሁንና በተፈጠረው የአፈር ማዳበሪያ እጥረት ሳቢያ በበጋ ወራት ያለሰለሱትን ማሳ በዘር መሸፈን አልቻሉም። የማዳበሪያ እጥረት በጣም አለ። እኔ አሁን የኛውን እርሻ በክላስተር ቢመጣ ያኛውን እርሻ ገና በነጋዴ ላይ ነው ገና ያኛውን እርሻ አልዘራሁትም። እንደ አርሶ አደር ማሩ ሞላ ሁሉ ሌሎች አቅም የሌላቸው የወረዳው አርሶ አደሮች በአፈር ማዳበሪያ እጥረት ምክንያት ማሳቸውን በዘር መሸፈን አለመቻላቸውን ይናገራሉ። መንግስት ችግራችንን ተረድተው በአስቸኳይ መፍትሄ ሊሰጠን ይገባል ሲሉም አርሶ አደሮቹ ይጠይቃሉ። ከውድነት የተነሳ አቅም አጥተን ቀርቷል። ብዙ እርሻ ወቅት አልፎና ጨንቀነ ብዙዎች ገበሬዎች እየገዙ ዘርተዋል። ግን የሌላቸው ደግሞ ችግር አቅም የሌለን ያው እየጠበቅነ ያው የተበተሰነ እንደው ደግሞ ቅናሽም እየተረዋል ያው እየሞከረ ነው። የወረዳው ግብርና ጽህፈት ቤት ኃላፊ አቶ አወቀ ደሳለው በ2015-2016 የመኸር ምርት 41726 ሄክታር ማሳ በብዕርና በአገዳ ሰብሎች ለመሸፈን እቅድ ተይዟል ይላሉ። በዘር ለሚሸፈነው ማሳ 35540 ኩንታል ማዳበሪያ የሚያስፈልግ ቢሆንም ለአርሶ አደሩ እየተሰራጨ ያለው ግን 9347 ኩንታል ማዳበሪያ ብቻ ነው። አሁን ባለው ሁኔታ አርሶ አደሩ በመስመር እንዲዘራ በክላስተር እንዲዘራ ያገኘነውን ማዳበሪያና ያገኘነውን ምርጥ ዘር ተጠቅሞ መሬቱን እንዲያለብስ ለማድረግ ጥረት እያደረግን ያለ ነው። በግብርና በኩልም ከፍተኛ የስምሪት ሰጥተንበታል፣ የኤስኤምኤስ ስምሪት ሰጥተንበታል። ክላስተሮችን መሰረት አድርገን ድጋፍ እያደረግን እንገኛለን። አሁን ባለው ሁኔታ የ9347 ኩንታል ማዳበሪያ በሁሉም ቀበሌ የተሰራጨ ቢሆንም ግን ቅድሚያ ለስንዴ ክላስተሮች ለመስጠት ሞክረናል። ቀጣይ ደግሞ ማዳበሪያ አቅርቦቱ ካገኘን ለጤፍ ለሚዘሩ አርሶ አደሮች እናቀርባለን በሚል ቅድሚያ ለስንዴ ተጠቃሚዎች የሰጠንበት አግባብ አለ። በወቅቱ ማዳበሪያ ወደ ወረዳው እንዲገባ ለሚመለከታቸው አካላት በተደጋጋሚ ጥያቄ ቢያቀርቡም ምላሽ አለማግኘታቸውን ነው ጽህፈት ቤት ኃላፊ የተናገሩት። ይመጣል ነው ባቀረብነው ቁጥር ጥያቄያችን፣ ግን ደግሞ የዘር ጊዜው ካለፈ በኋላ የሚመጣው ማዳበሪያ ጥቅም የለውም። ስለዚህ አሁን ባለው ሁኔታ ይህን ችግር ለመፍታት አቅማችን አሟጠን ኮምፖስት እየተጠቀምን ነው ያለ ነው። አቅማችን አሟጠን ማዳበሪያዎችን በራሳችን ትራንስፖርት ከወልዲያና ከጋሸና ጀንበር ዩኒየን እያመጣን ያለ ነው። ወረዳው ከማዳበሪያ በተጨማሪ በምርት ዘመኑ 2500 ምርጥ ዘር ለአርሶ አደሩ ለማቅረብ አቅዶ እየሰራ ቢሆንም ይህ ዜና እስከተጠናቀረበት ጊዜ ድረስ 340 ኩንታል ምርጥ ዘር ብቻ እየቀረበ መሆኑን ከወረዳው ግብርና ጽህፈት ቤት የተገኘ መረጃ ያመለክታል። በማህበር ተደራጅተው ስራ በመጀመራቸው ተጠቃሚ መሆናቸውን በደቡብ ወሎ ዞን ሐይቅ ከተማ የሚገኙ ስራ እድል የተፈጠረላቸው ነዋሪዎች ተናገሩ። በቂ መስሪያ ቦታ አለመኖርና የመብራት መቆራረጥ በስራቸው ላይ እክል እንደፈጠረባቸው የሚናገሩት ነዋሪዎቹ ችግሩ በዘላቂነት እንዲቀረፍላቸው ጠይቀዋል። የደቡብ ወሎ ዞን ስራና ስልጠና መምሪያ በበኩሉ የማህበር አባላቱን ችግር ለመፍታት ከባለድርሻ አካላት ጋር እየሰራ መሆኑን አስታውቋል። ሳላሀዲን ሰይድ መሐመድ እንድሪስና ጀማል ሁሴን በደቡብ ወሎ ዞን ሐይቅ ከተማ በማኑፋክቸሪንግና ዶሮ እርባታ በተፈጠረላቸው የስራ እድል ተጠቃሚ ሆነዋል። በአነስተኛ ካፒታል ወደ ስራ እንደገቡ የሚናገሩት የከተማዋ ነዋሪዎች እያገኙ ባለው ገቢ ራሳቸውንና ቤተሰቦቻቸውን ተጠቃሚ ማድረጋቸውን ለአሚኮ ተናግረዋል። ቦታ ጠይቀን ነው ጥቃቅን የከተማ ጥቃቅን ጠይቀን ነው የሰጡን ተደራጅ በማህበር እና የዛኔ ስንጠይቅ ያው የደንበኛ ስፋታችንም እንደገና ደግሞ የኛ የስራ ማቴሪያል ብዙ አልነበረም ያለ። አሁን ግን የደንበኛም በጣም በሰፊ ሁኔታ እየሰራ ነው። ሌላም ሀገር ከሀይቅ ውጭ ማለት ቤተሰቦቻቸውንም እነሱም ያው ኑሮ እየኖሩበት ነው። የጀመርነው በ30 ሺህ ብር አካባቢ ላይ ነው የጀመርነው ካፒታላችን እና ያው እየሰራን እያለ ውጤቱ በጣም አሪፍ ነው። ስራው ዞሮ ዞሮ ቤተሰቦቼና እኔ አሁን ቆጣ አድርጌ
ቢስቦችን ያስተዳደርኩ ነው በዚህ ስራ ማለት ነው። የመብራት መቆራረጥና በቂ የሆነ የገበያ ትስስር ለመፈጠሩ በስራቸው ላይ እንቅፋት እንደፈጠረባቸው በመግለጽ ችግሩ እንዲቀረፍላቸው ጠይቀዋል። 2014 ታሳስ ምናምን ወላይ ተቋረጠ። እስካሁን ድረስ በመብራት ችግር ላይ ነው ያለ ነው። ጫጩት ያሳደግ ነው ያለ ነው በክሰል ነው። በክሰል ያሳደግ ነው። ያውጭሱ ደግሞ ከፍተኛ ሪስክ አለው። ያ ያስነል በጣም ከፍተኛ ችግር አለ። ይሄ ቢስተካከልልን በጣም የተመረጠ ነገር ነው። ካያለቀው ንቃ እናሰይበት ቦታ ቢመያችልን ትልቅ ደስተኛ ወረዳም በዞንም ይሄን ችግር አይቶ ቢተባበረንና ቢረዳን ዲስፕሌይ ቦታ ቢያመቻቹልን። በከተማዋ 21 ኢንተርፕራይዞች የስራ ድል ተፈጥሮላቸዋል ያሉት የሃይቅ ከተማ አስተዳደር ስራና ስልጠና ጽፈት ቤት ኃላፊ ጌጡ ካሴም ባለሙያዎች ድጋፍና ክትትል እንደሚያደርጉላቸው ገልጸዋል። በዛኛው ያ በተለይ በዚህ ስራ ላይ የተማሩ ወጣቶች ውጤታማ ናቸውኛ ደም ከዜሮ ተነስተው አሁን ባጃጅ ድረስ የገዙ ወጣቶች አሉ። ጥሩ የሆነ እንቅስቃሴ አለ። ከዛም አልፎ ቤተሰቦቻቸውን የሚረዱበት አጋጣሚ ነው ያለውና ከስልጠና በኋላ ነው ወደዚህ ስራ እንዲሰማሩ ያደረግናቸው። ባለሙያዎች አሉ። በየመጡ ድጋፍና ክትትል እናደርግላቸዋለን። በ2015 በጀት ዓመት 6522 ኢንተርፕራይዞችን በማቋቋም ከ130,000 በላይ ስራ ፈላጊዎችን የስራ እድል ለመፍጠር ታቅዶ ወደ ስራ መገባቱንና እቅዱን ማሳካት መቻሉን የገለጹት የደቡብ ወሎ ዞን ስራና ስልጠና መምሪያ ኃላፊ አቶ ደምስ እንድሪስ ወጣቶች በተለያዩ የስራ ዘርፎች ተሰማርተው አመርቂ ስራዎችን እያከናወኑ ይገኛሉ ብለዋል። በርካታ ወጣቶች በበርካታዎቹ ዘርፎች ላይ ምናልባትም በሁሉም ወረዳዎች ላይ ኮንስትራክሽን ስራዎችን እየሰሩ ያሉት የኛ ወጣቶች ናቸው። የመስኖ ግንባታዎችን እየሰሩ ያሉት የኛ ወጣቶች ናቸው። ምናልባት አይታችኋቸው ይሆናል። በጣም ምርጥ የሚባሉ መስኖ ካናሎችን እየገነቡ ነው ያሉት። ምርጥ የሚባሉ የትምህርት ቤቶችን እየገነቡ ያሉት፣ ጤና ጣቢያዎችን እየገነቡ ነው ያሉትና ድልድዮችን እየገነቡ ነው ያሉት። ከተሞች ላይ የኮብል ንጣፍ ስራ እየሰሩ ነው ያሉት። ካልቨርቶችን እየሰሩ ነው ያሉት። በዚህ ዘርፍ በጣም በርካታ ልምድ ያገኘንበትና ብዙዎቹን ወጣቶቻችን ያሳተፍንበት ሁኔታ ነው ያለ። መንግስታዊና መንግስታዊ ያልሆኑ የብድር ድጋፎችን መጠቀም እንደተቻለና በተዘዋዋሪ ብድርም ከ167 ሚሊዮን ብር በላይ መሰራጨቱን መምሪያ ኃላፊው ገልጿል። ኢንተርፕራይዞች የሚያነሷቸው ጥያቄዎችን ለመመለስም መምሪያው ከባለ ድርሻ አካላት ጋር እየሰራ ነው ብለዋል። አንዱ ማነቆ የሚሆነን ለመሰረት ናቸው ኢንተርፕራይዞች የመስሪያና የመሸጫ ቦታ ገንብቶ ከማዘጋጀት ጋር ተያይዞ በጀት የሚጠይቅ ስለሆነ ወረዳዎች ካላቸው የሀብት ውስንነት የበጀት ውስንነት አኳያ የሚፈጥሩ ችግሮች አሉ። ነገር ግን ደግሞ ከየትኛውም በፊት የቅድሚያ ተሰጥተው መስሪያና መሸጫ ቦታ እንዲሰጡ በማድረግ በኩል ከተማና መሰረተ ልማት ጋር በጋራ እየሰራን ያለ ነው። የሚሰሩባቸው አካባቢዎች የመብራት እና መሰል መሰረተ ልማትን በማሟላት በኩልም ችግሮቻቸውን ለይተን በየወረዳው በዘርፍ ለይተን ስራ እየሰራን ያለ ነው። በቀጣይ ዓመትም አዲስ ተመራቂ ወጣቶችና ከስደት ተመላሾችን ቁጥር ያማከለ የስራ እድልን በመፍጠር በዞኑ የሚገኙ ማህበረሰቦችን ተጠቃሚ ለማድረግ በእቅድ መያዙን አቶ ደምስ እንድሪስ ጠቁመዋል። ባለፉት ዓመታት እየተገበሯቸው ያሉት የጤና ኤክስቴንሽን መርሃ ግብር ፓኬጆች የአኗኗር ደረጃቸውንና የቤተሰባቸውን ጤንነት በማሻሻል ረገድ ጉልህ ሚና እንደተጫወተ በሰሜን ወሎ ዞን የራያ ቆቦ ወረዳ ነዋሪዎች ገለጹ። በራያ ቆቦ ወረዳ የአዲስ ቅኝ ቀበሌ የጤና ኤክስቴንሽን አተገባበር ጉልህ ለውጥ ማምጣቱን የገለጸው የዞኑ ጤና መምሪያ ተሞክሮችን በማስፋት የዞኑን ሕዝብ አኗኗርና ጤና ለማሻሻል ይሰራል ብለዋል። ባላለምዬ በኢትዮጵያ የጤና አገልግሎትን ፍትሃዊ በሆነ መልኩ ለዜጎች ለማዳረስ የጤና ኤክስቴንሽን ፕሮግራም በመቅረጽ ከ15 ዓመታት በላይ በቤተሰብ ጤና፣ በዋና ዋና ተላላፊ በሽታዎች መከላከልና መቆጣጠር፣ የሃይጂንና አካባቢ ጤና አጠባበቅ እንዲሁም የጤና ትምህርትና ተግባቦት ላይ ፓኬጆች ተቀርጸው ተግባራዊ በመደረግ ላይ ናቸው። በሰሜን ወሎ ዞን ራያ ቆቦ አዲስ ቅኝ ቀበሌ ፕሮግራሙ ውጤታማ መሆኑን ተመልክተናል። የቀበሌው ነዋሪዎችም በፕሮግራሙ ተጠቃሚ መሆናቸውን ያስረዳሉ። ጤናይቱ ከመጣ ጀምሮ እሷ እያስተማረኝ እሷን እየሰማን እየሰራን ጤናማ ሆነና አጎበር ዘረጋችሁ ወባ ይከላከላል፣ ህፃንም ለትልቅም ይከላከላል። ተለናል ስሰጠን እንዘረገልን እንጠቀማል። ከዛ ወዲህ ጤናና ልጅም ህፃንም በወባ ይታመምብን። የደረቅ ቆሻሻ ጫርን፣ የእጅ ፍሳሽ ማስታጠቢያ ሰራን። በቃ አሁን ንጥህናችንን ጠብቀን አይናችንን አያመን ጢሳ ያገኘን ምን ያገኘን ብንቢ የለ ምን የለ አይነካን። ዘንዘራ እንሰጣለን፣ ዘንዘራ እንዘረጋለን። መጸዳጃ ቤት አለን፣ ጢስ ቤት አለን፣ የቆሻሻ ጥጣቢያ አለን። በቃ ሁሉ ነገር ለውጥ አንጥተን ተሻሽሎ ነው እናያለው። እኛም ያው ጤናማ ሆነን እየኖርን ነው ማለት ነው። እንኳን አይደለም እቃው የምንበላበት የምንመገብበት
የጫማውም መቀመጫሉ ቦታሉ ፕሮግራሙ ቀደም ሲል ከነበረው የጤና ስጋታና ኗር ዛሬ ላይ ወደ ተሻለ ያኗኗር ዘይቤ ቀይሮናል የሚሉት የቀበሌው ነዋሪዎች ተግባሩንም በየለቱ እንደሚከውኑት ነው የገለጹት። በቃ ለት ተነስተን መጀመሪያ ቤት አንጠርግ መጀመሪያ ቀያችንን ጥርግርግ ስናርገው ፏ ይላልና አውሪያ ወደ ቤታችን ገባለን። ቤት ጠርገን ወደ ቁርስ እንዞራለን። ልጆቹን አብርተን ብለን ልጆቹን ሸኝተን ደሞ አውሪያ ደሞ የተረፈውን እናነጣጥፋለን። አሁንማ ቢምቢ የለን ወባ የለን ዘንዘራ ተሰጠናል። ዘንዘራችንን ዝርግት ዘንተንትኝት ቢምቢ አይወረን ምን አይለን ዝምብ አይሃት አታርፍብን። አንዲት እናት በቤት እንዳትሞት እንኳን እናት የተወለደው ልጅ በጤና የሚሆኑ እንዲያድግ ማንኛውንም ነገር እንዲያገኝ ይሄን ይሄን እየተባረረ ያለነው ጣቀመነ ነው ያለው። የቀበለው ጤና ኤክስቴንሽን ባለሙያ ወይዘሮ ትግስት ሞላ ሞያዊ ኃላፊነቷን በአግባቡ በመወጣቷ ከዞን እስከ ወረዳ ድረስ እውቅና ተችሯታል። ለሌሎች ወረዳዎችም የተሞክሮ ማዕከል ሆናለች። ከምንም በላይ የቀበለው እናቶች ምርቃትና በየለቱ ያላት መልካም ግንኙነት ትልቅ የሞራል ስንቅ እንደሆነ ትናገራለች። እናቶችና ህፃናት ላይ ተላላፊ በሽታዎች ላይ እንደዚህ ቀበሌ ይሄን በመስራታችን ቀንሷን ማለት እንችላለን። 85% ክትባት እናቶች መጥተው ካስከተቡ ህፃናቶችን በአግባቡ ከቤታቸው በመጸዳጃ ቤት ከተጠቀሙ ንጽህናቸውን ፊታቸውን በመታጠብ እጃቸውን በመታጠብ ከተጠቀሙ 85%ን በመከላከል ዙሪያ ቀንሷን ብዬ ነው የምቀም። ህዝቡን በመጥቀሜ ሁሌ በቃ ደስተኛ ነኝ። የዞኑ ጤና መምሪያ የትግስትን ሙያዊና ሀገራዊ ኃላፊነት መወጣት እንዲሁም የቀበሌው እናቶች የኑሮ መሻሻል ተሞክሮ ወደ ሌሎች አካባቢዎች ለማስፋት እሰራለሁ ብሏል። እንደ ሀገርም እንደ ክልል እንደ ዞናችንም በርካታ ተላላፊ በሽታዎች በጤና ኤክስቴንሽን ፓኬጅ በመተግበር ልንከላከላቸው የሚገባው ወደ ኋላ መለስ ብሎ ዳታዎችን ማየት ይቻላል። በትልቁ ቁጥር ቀንሷል። ይህንን እየፈጸሙ ካሉ ቀበሌዎቻችን አንዱ አዲስ ቀኝ ነው። በራያ ወረዳ የሚገኝ የአዲስ ቀኝን ልምድ በዞኑ ስር ያሉ ሁሉም ወረዳ ላይ ይህንን ስራ ስኬል አፕ አድርገን ዘላቂ የሆነ ስራ መስራትና ማህበረሰቡ የራሱን ጤና በራሱ ማምረት በሚችልበት ደረጃ ላይ ማድረስ አለመን እየሰራ እናያለን። በደቡብ ወሎ ዞን ግማሽ ቢሊየን ብር በሆነ ወጪ የትምህርት ተቋማት እየተገነቡ መሆኑን የደቡብ ወሎ ዞን ትምህርት መምሪያ አስታወቀ። የትምህርት ቤቶቹ ግንባታ መንግስት ለትምህርት መስኩ የሰጠውን ትኩረት ከማሳየቱ ባሻገር በትምህርት ጥራት ላይም ጉልህ አስተዋጽኦ ይኖረዋል ተብሏል። ተጨማሪውን ካበሻንልን ይከታታል። በደቡብ ወሎ ዞን በሰሜኑ ጦርነት ከፍተኛ ውድመት ካስተናገዱ ትምህርት ቤቶች የደጋን አጠቃላይ አንደኛ ደረጃ ትምህርት ቤት አንዱ ነው። ትምህርት ቤቱ አሁን በፌዴራል መንግስት መልሶ ማልማት ፕሮጀክት ታቅፎ የመማሪያ ክፍል እየተገነባለት ነው። ትምህርት ቤቱ የነበረበት ሁኔታ ተስፋ አስቆራጭ ነበር የሚሉት የትምህርት ቤቱ ርዕሰ መምህር አቶ ሰይድ ኢማም አሁን እየተሰራ ያለው ስራ መነቃቃትን እንደፈጠረ ይገልጻሉ። አንድ ብሎክ የአስተዳደር ቢሮ ሙሉ በሙሉ ፈርሷል። ሁለተኛ 8 ክላስ ያለው ሁለት ብሎኮች እንዲሁ በተመሳሳይ በከፊል ተጎድተው ነበርና ከጉዳቱ ጋር ተያይዞ ያው ቦታም ቆላማ ስለሆነ ምስጣማም ስለነበረም የነበሩ ዶክመንቶች በሙሉ ያው ከጥቅም ውጭ ወጥተው ነበርብና አጋጣሚ ሆነን ድል ያገኘንበት ሁኔታ ይሄ ነው። ምናልባት ቀጣይ ላይ ከዚህ ከግንባታ አንጻር ያለው ፋይዳ እኔ ማለት ይሄ ነው ማለት በጣም ይከብዳል። ምክንያቱም ህጻናቶች ያሉት በጣም ምስጣማ ሆነ ቦታ ላይ ነው። ግድግዳው ይፈራ ያለ አሁን ይሄ የዚህ ግንባታ መገንባት ምናልባት 4 ብሎክ ማለት 10 ክላስ ያለው መማሪያ ክላስ፣ 2 ብሎክ 4 ክፍሎች ያሏቸው ሽንት ቤቶች ይገነባሉ። ሁሉ የምናፈራበት እድሉ ይኖረናል። የከተማው ነዋሪዎችም በአዲሱ የትምህርት ቤት ግንባታ ደስተኛ መሆናቸውን ገልጸዋል። በጣም ለየት ያለ ነገር ነው። እንደኔ አሁን ለምሳሌ በትምህርት ቤት የተወሰኑ ልጆች አልፈዋል ተምረው፣ ሁለተኛ ደግሞ አሁን ሶስተኛው ደግሞ ልጅ በዚህ ትምህርት ቤት ይማራል ብዬ እጠብቃለሁ። ምክንያቱም አንደኛ ደረጃውን የጠበቀ ትምህርት ቤት ነው፣ ሁለተኛ ደግሞ እርሳነ መምሩ ትምህርት ቤቱ መምህራኖችም ተማሪዎችም በጥራት ደረጃ ጠብቀው ይማራሉ ብዬ አስባለሁ። እንዳሁን እንዳለው ቴክኖሎጂ እሱን ተከትለው በተለያዩ ባይሲቲዎች በኮምፒውተሮች ተምረው ወደ ላቅ ወደ ደረጃ ያልፋሉ ብዬ አስባለሁ። ደስታችን ወደር የለውም። በጣም ደስታለ በጣም ደስታ ትንሹም ትልቁም አንተ ይሄ ተላልክ። አሁን ለምሳሌ እዚህ ትምህርት ቤት ሲያስተምሩ የነበሩ አሁን በጥሮታ ላይ ያሉ ታመው የተኙ በባጃጅ እያመጣ እናስጎበኛቸዋለን። አሁን ስናስጎበኝ በረካ አሁኑ
እንዲያው ለፍተን ማቀረን የሚል ምርቃን ያረመዳሉ በእኛ ላይ ማለት እንደ ደጋን አንደኛ ደረጃ ትምህርት ቤት ሁሉ በደቡብ ወሎ ዞን በፌደራልና በክልል መንግስት መልሶ ማልማት እንዲሁም ባልማና በዞኑ በራሱ አቅም ከ118 በላይ ትምህርት ቤቶች የተገነቡ መሆኑን የገለጹት ደቡብ ወሎ ዞን ትምህርት መምሪያ ኃላፊ አቶ ደረጃ ማረ ይህ በትምህርት መስኩ ትኩረት ተሰጥቶ እየተሰራ መሆኑን ማሳያ ነው ብለዋል። ከትምህርት ሚኒስቴር ግንባታ አኳያ ወደ 30 የሚሆኑ መልሶ ግንባታን የሚጠይቁ ትምህርት ቤቶችን ለይተን ለመስጠት ሞክረናል። ከዛ ውስጥ ወደ 8 የሚሆኑ መጀመሪያ ደረጃ ትምህርት ቤቶች ላይ የትምህርት ሚኒስቴር መልሶ ግንባታ ስራ እየተሰራ ነው ያለው። ከዛ ውጪ በሁለተኛ ደረጃ በክልል መልሶ ማቋቋም ፈንድ የሚሰሩ ግንባታዎች አሉ። እነዚህ በሁለት ግንባታዎች በወረባቦ ወረዳና ደላንታ ወረዳ ላይ የሚሰሩ ናቸው። እነዚህም የመጀመሪያ ደረጃ ትምህርት ቤቶች ናቸው። በሶስተኛ ደረጃ ሰፊ ስራ የምንሰራው ከአልማ ጋር የምንሰራቸው ስራዎች ናቸው። አልማ ጋር ከ108 በላይ ፕሮጀክቶች አሉ አጠቃላይ በዞናችን ማለት ነው። ይሄ ብቻ ሳይሆን የወረዳ በራሱ በጀት የሚያስገነባቸው ግንባታዎች አሉ። በዞኑ በአሁኑ ሰዓት በትምህርት መስኩ ከግማሽ ቢሊየን ብር በላይ በጀት ተመድቦ ግንባታ እየተሰራ መሆኑን የገለጹት አቶ ደረጀ ይህም ለትምህርት ጥራት ጉልህ ድርሻ ይኖረዋል ሲሉ አስረድተዋል። ትርጉም ባለው ደረጃ የመማር ማስተማርን ይቀይራሉ ብለን እኛ እንጠብቃለን። በዞናችን ያለ የተቋማት ስታንዳርድን ስትመለከተው እጅግ በጣም ተማሪዎች ሰብ ስታንዳርድ በሆኑ ተቋማት ላይ ነው የሚማሩት። ስታንዳርዱን የጠበቁ ትምህርት ቤቶች ከ17% በላይ አይደሉም በእኛ ዞን ኮንቴክስት ሲታይ ማለት ነው። ሶ ይህንን ለማሻሻል እጅግ በጣም ሰፊ ጥረት ይጠይቃል። ይህ ሁሉ ርብርብ መማር ማስተማርን ስለሚቀይር ነው እና በጣም በተሻለ ሁኔታ የክፍል ውስጥ መማር ማስተማርን ይቀይረዋል። የተማሪዎችን ውጤታ ፕሮፐርሊ ይሻሻላል የሚል እምነት ነው ያለ። የተከበራችሁ ተመልካቾች ካማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር ደጀናንባቸው አብሬያችሁ ቆየው። ጤና ይስጥልን።